አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የራስን ሲቆርሱ አያሳንሱ ይባል ነበረ። የባለቤት ጆሮ ደንቆሮ ይባላል። የራሷን ጉድ አስቀምጣ ዛሬ እንግዲህ የሰው ቤት ስትፈተፍትና ሰዎችን ስታቃልል ስትቦጭቅ ነበረ። የተንቢዋ እንግዲህ ሰሞኑን ያው አልፋታትም የተንቢዋን። ዛሬ ደግሞ የእሷ ወንድም በአደባባይ ሴት ይዞ ከንፈር ለከንፈር ተገናኝቶ እንግዲህ የራሷ ጉድ ብቅ ብሎላታል ማለት ነው። ለዚህ ነበረ ምክር ከራስ ይጀምራል እያልን የተናገር ነው ማለት ነው። እንግዲህ የተንቢ ቻይ ውልሻለሁ። ሚዲያውን በውሸትና በልመና ያጥለቀለቁት ያንቺው ቤተሰቦቹ ነበሩ። ነገሩ ከመጀመሪያው ከአንቺ አይቶን እኮ ማለት ነው። አንቺ ራሱ ብዙ ነገር ስትሰሪ ያልነበር ማን ነበር ያ ሰውየው? መጀመሪያ ላይ እኮ አገባው ፈታው ምናምን እያለች ነበር። የሆነ ሰውዬ ጥሩልኝ ስሙን፣ እስከ እሷ ተምረው ነው ማለት ነው። መጀመሪያ የጀመርሽው አንቺው ነበር። እሺ ማለት ነው። እንግዲህ ያው ወንድሟ እየተሳሳመ መጥቶ ምንድን ነው ሲባል የቴክኒክ ስህተት ነው ብሏል። እሷም አዋረዳችሁኝ አዋረዳችሁኝ እያለች ነበረ። የአንቺ ውርደት እኮ ገና አልተጀመረም ማለት ነው። የተንቢ አልተጀመረም፣ የአንቺ ውርደት አልተጀመረም። ሁሉም በድራማ ተጀምሮ በድራማ የሚጨረስ ነው ማለት ነው። ሚዲያውን ሁሉ የተቆጣጠሩት ያንቺው ናቸው። እና ምክር ከራስ ይጀምራል። ከራስ ሸዋርም ምክርም ከራስ ስለሚጀምር የራስሽን ቤተሰቦች መጀመሪያ አስተካክሊ ማለት ነው። ሰው ላይ ዚጥ ዚጥ ከማለት አስተካክሊ። እያሳዩሽ ነው እየሰሩ ማለት ነው። እንግዲህ ቶፊቅም ምንም የለው ሀታ ገንዘብ እንኳ ራሱ የለውም እያለች ስትል ይኸው ቤት ገዝቶ ገብቶ አሳይቷታል ማለት ነው። በነገራችን ላይ በጣም የተንቢ የምትባል ለአማራ ልጆች ያላት ጥላቻ ጥላቻ እንዳይመስላችሁ ማለት ነው። በቃ ዩቱበር ላይ ዩቱብ ላይ ራሱ ቢጠፉላት ደስ ይላታል ማለት ነው። እቺ ቅንቅና የሚሆነች ለአማራ ልጆች ያላት ጥላቻ ጥላቻ እንዳይመስላችሁ ማለት ነው። በጣም ነው ማንቋሸሽ እና ማዋረድ የምትፈልገው። በቃ ከሚዲያ ብን ብለው ቢጠፉላት ራሱ ትወዳለች። በቃ ሚዲያውን የቡታጀራ ልጆች ብቻ እንዲይዙ ትፈልጋለች፣ ግን አይሳካልሽም ማለት ነው። እኛ ልጆች ደግሞ እርስ በእርሳችን እንደጋገፍ። አትወሸቁ፣ እዛ እየሄዳችሁ አትወሸቁ። ግሩፕ አትክፈቱ ለነሱ ግሩፕ ያኔ ወገን አትለዩ። ለነሱን የምታሳድጉበት የራሳችሁን ሰዎች አሳድጉ ማለት ነው። ፈኪ ደግሞ ዛሬ እንግዲህ ጆ ናፈከኝ የኔ ጓደኛ ወዴት ነው እያለች ትግዝ ብላ መታለች ማለት ነው። እንግዲህ ጓደኝነት ሚስጥር ነው። እንግዲህ ጆ አንሻን ላይ ይመጣል። ፈኪ ግን የኔ እናት እንዴ አንቺማ መተገዝ የለብሽም ማለት ነው። ፈኪቱ የኛ ጠንካራ በእውነት ማሻላ ተባረከላ፣ ማሻላ ተባረከላ፣ ማሻላ ማሻላ ብያለሁ። ወላሂ ላዚም ጠንካራና ጎበዝ። አልቅሳ ትመጣለች ሲሉ ፈገግታዋ በፈገግታዋ የምትረታ ቆንጆ ማሻላ ተባረከላ ብያለሁ። ወላሂ ወንጀልሽን እጥብ ነው ያደረጉልሽ እዚህ ሚዲያ ላይ። ታድለሽ ምን አይነት ጠንካራ ሴት ነሽ! በአላህ አንዳንድ ጊዜ አንቺን ብሆን ብዬ ተመኘሁ። ወላሂ ሁላችንም ስንት ወንጀል አለብን ማለት ነው። ከሰው ተደብቀን የሰራ ነው ብዙ ወንጀል አለን። እና አጠቡልሽ ወንጀልሽን እዚህ ሚዲያ ላይ በቃ ይዘውሻል፣ ይዘውሻል፣ ይዘውሻል። አጋልጣ የሰጠችሽ በነገራችን ላይ ሶፊ ናት ማለት ነው። ሶፊ አትጠቀሚም መቼም የሀገርሽ ልጅ አምተሽ አሳማሻት። በእውነት በጣም ጥሩ ነገር አልሰራሽም ሶፊ ማለት ነው። እንግዲህ ፈኪ ደግሞ የኛ ጠንካራ በቤትሽ ብቅ በይ። ጠፍተሻል፣ በእውነት ጠፍተሻል። ሚዲያ ላይ አራት ወር ሳይሆንሽ ይህን ያህል ተቀባይነት ስላገኘሽ ነው። አህሙ ራሱ ዩቱብ ከጀመረ ስንት ጊዜው ነበረ። በአንቺ ነው አሁን እዚህ የደረሰው ማለት ነው። አንቺ ጋር ሲመጣ ነው እዚህ የደረሰው እንጂ ብዙ እኔ ድሮ በኦሮሞኛ ይሰራ ነበር ምናምን ምናምን
እንደዚህ አሁን ፌመስ የሆነው እና ሊታወቅ የቻለው በአንቺ ነው ማለት ነው አህሙ ራሱ። ምክንያቱም አንቺ መጀመሪያ ትልቅ ሚዲያ ላይ ወጥተሽ ያንን ነገር ይዘሽ ስለመጣሽ አህሙ ራሱ እንደዚህ እንዲፈምስ የደረሰው በአንቺ ነው። ስለዚህ አንቺን ማመስገን ነበረበት አህሙ ራሱ ማለት ነው። ታኪ ለማንኛውም የኛ ጠንካራ በቤትሽ ነይ፣ ቶሎ አትጥፊ፣ ቪዲዮ ተቶሎ ስሪ። እስካሁን አንቺ ብትሰሪ ወላሂ 200 ሺ ራሱ ትገቢ ነበር። የምን 100 ሺ ማለት ነው? ግን ጠፍተሻል። ብቅ የምትይው በረዱ ቤት እንደገና ደግሞ በጆ ቤት ምናምን ነው እንጂ በራስሽ ቤት በጣም ጠፍተሻል ማለት ነው። ታኪ ነይ ቶሎ፣ ጥሩ ጥሩ ነገር ስሪ፣ ታድጊያለሽ የኔ ቆንጆ። አንገታቸውን አስደፊያቸው። በተረፈ ቤተሰብ፣ ለዚህ ቤት አዲስ ከሆናችሁ ሰብስክራይብ ሼር በማድረግ ቤተሰብ ሆኑ ማለት ነው።